አይዟችሁ እኔ ልጆቼን ዳኞች ነጥብ መስጠት አይቻልም። አስተያየት ግን እንደፈለጋችሁ የሚያንጻቸውን የሚያርማቸውን የሚያስተካክላቸውን ለነገ የሚጠቅማቸውን አስተያየት ይሄው መድረኩ እናንተ ነው። ፒስ ኤንድ ላቭ በማጣሪያችን ጥሩ ተወዳዳሪዎች ነው ሆናችሁ ነው ወደዚህ የመጣችሁት። የቲማቹ ስፕሪትና ለዚህ ውድድር የሰጣችሁት ቦታ ደግሞ በጣም ደስ የሚል ነገር ነው። ባለባበስ አንድ አይነት ሆኖ በመስራት ረጅም ጊዜ ልምምድ በማድረግ እንደዚህ አይነት እንቅስቃሴ በቀላሉ አንድ አይነት ስለማይሆን ማለት ነው። ያ ነገራችሁ በጣም ጠንካራ ጎን ነው። ይዛችሁት የመጣችሁትም ሙዚቃ ምርጫ በደንብ የሚያጫውት ነው። ሂፕ ሆፕ እና አፍሮ ቢትም ሰርታችኋል። ሁለቱም ቆንጆ ነገር ነው። ቫራይቲው ኮሪዮግራፊያችሁ ላይ ስመጣ ኮሪዮግራፊያችሁ አይሰለችም፣ ቶሎ ቶሎ ይቀያየራል። ያ በራሱ ምንድነው በደንብ ሰውን አቴንድ አድርጎ እናንተ ጋር አይኑን እንዲያስቀምጥ ከሚያደርገው ቴክኒክ አንዱ ነው። ኮሪዮግራፊያችሁ በጣም ቆንጆ ነው። ቡድናችሁ ላይ ደግሞ ዳንሶቹን ፍሌቨር ለመስጠት የምትጠቀሟቸው የአክሮባት ቴክኒኮች ጥሩ ናቸው። ዘውጉንም የባስኬትቦል አድርጋችሁ ዘውጉንም መምጣታችሁ እሱም ጠንካራ ጎናችሁ ነው። ትንሽ እንደ ጎደሎ ነገር የሚሰማኝ ግን ዳንስ ምን ይላል የምንለው ከፈጠራና መልእክት ከማስተላለፍ አኳያ ትንሽ የጎደለ ነገር አይቻለሁ። እዛ ነገር ላይ በደንብ ብታስቡ፣ ዳንስ ይናገራል ያወራል እያለን ስለሆነ ፈጠራ ላይ አንዳንድ ነገሮች ላይ እዛ ነገር ላይ ብታስቡ ትላለው። ያየሁት ነገር ግን በጣም ተመችቶኛል። መልካም እድል። እሺ፣ እኔም በጣም ደስ የሚል ነገር ነው ያየሁት። በጣም እንጃ፣ ብዙም ስለሆናችሁ ጌም ነው አይደለ? ሀሳቡ ጌም ነው። በጣም ነው የምታምሩት ከብዛታችሁ አንጻር ማለት ሂዷል። ስራው ያምራል፣ በጣም ደስ ይላል። እና አገባባችሁ ላይ ልክ ስትገቡ በስፖርት በእንቅስቃሴ ጌም ልና ያደለ ፋይናል ልና ያደለ ጨዋታውን ገባችሁ፣ አገባባችሁ ደስ ይላል። ልክ ስጠብቅ ትንሽ ሌት ሆነ፣ ወዲያው ቢጀመር እሱ አላይ ብቻ ነሽ ቅሬታ። ሌላው ነገር በጣም ነው ደስ የሚለው ለየት የሚያደርገው የተለያየ አክሮባት መጠቀማችሁ
አለባበሳችሁ በጣም ደስ ይላል። ለየት የሚያደርገው ነገር አዎ የተለያየ አክሮባት መጠቀማችሁ በጣም ደስ ይላል። ሙዚቃ እና እሷ ልጅ ማድነቅ ፈልጋለሁ። ቁጥርጥር የተሰራችው በጣም ማለት ይይዛል። አዎ እሷ በዛ ጋለች። አዎ እስኪ ነይ። በቡድንም ተሰርቶ በግልም ጎልቶ መታየት ይቻላል። ሞራል ስጡላታ። ማለት ሚስብ ነገር አላት። ዳንስ ሁሉንም ነገር ይገልጻል አይደለ? በፊት እግር ጋር እጅ ጋር ስተት ቢኖር በፊታችን መግለጽ እንችላለን። እና እስከ መጨረሻ ላይ አካባቢ ትንሽ ደከመ ጠፋና ወደ እነሱ ሽፍት ሆነ። ሁለቱንም ሶስታችሁም አሪፎች ናችሁ። ሞር በዛው ቢቀጥል አሪፍ ነው። በዛ መከለል ትችላላችሁ። ሌላ ቅሬታ የለኝም። በርቱ፣ በዚሁ ቀጥሉ። ሙዚቃ ምርጫችሁ ጥሩ ነው። የዳንስ ቴክኒኩም ያው ጌች ተናግሮታል፣ አሪፍ ነገር ነው። ያሉት ነገሮች ያው ከአለባበሳችሁ ጨምሮ እንደገና በባስኬት ልታረጉ ያረጋችሁትም መጫወቱ ደስ ይላል። ትንሽ የሆነ ማለት ኬሮግራፉ እየተሰራም መመሳሰሎች ይቀራቸዋል። ያው ይሄን ነገር ትንሽ እንድታስቡበት ነው። መመሳሰል ያው የግሩፑን ውጤት ትንሽ ስለሚያሳንሰው እዚህ ነገር ላይ ብቻ ትንሽ ብታስቡበት ነው። ከዛ በተረፈ አሪፍ እድል እመኝላችኋለሁ። አመሰግናለሁ። ማለት የረሳችሁ እንትን ልክ አጨራረሳችሁ ደግሞ እንዳጀማማራችሁ ቢሆን ኑሮ አይደለ? ትሬኒንግ በእንትን ጀምራችሁ ስትጨርሱም በእንደዛ ቢሆን ደግሞ ሞር ያሳምረው ነበር። ትክክል። ኬሮግራፈራቸው ቢኖር ጥሩ ነበር። ምክንያቱም ፒስ ኤንድ ላይ ትልቅ ስም ነው። አሁን ዳንሳቸውም ላይ ይሁን እዚህ ጋር የሚሰሩት ነገር ላይ እስቲ ስለ ሰላም ስለ ፍቅር ምን ለምን አላሉ ነው የሚገርም ጌች። እሱ ብቻ ሳይሆን መጨረሻ ላይ እንዳለችው ቤቲ ማለት ነው፣ መጨረሻ ላይ የሆነ ልብሳቸውን ሲቀይሩ አይታችሁ ከሆነ ቀጥሎ የሆነ ነገር ጠብቄ ነበረ። ግን ያው አርት እንደዚህ ነው፣ ግድ ነው። ግን ቢሆንም እሱም ቴክኒክ ነው፣ ቴክኒክ ነው። ቀይረው ሊገቡ ነው ስንል ጨርሰናል። ግን በዛ የሆነ ነገር ሰርቶ ቢያቆሙበት ግን የሆነ ነገር። ስለዚህ ያው በቃ እንግዲህ ይኸውላ የእናንተ የሰራችሁት ነገር ነው የሚያስወራል። እንደው ድሉ ቀንተዋችሁ ወደሚቀጥለው ከተዘዋወራችሁ ትልቅ ነጥብ ነው የሚያስጥላችሁ። ይሄ ፈጠራና መልእክት የማስተላለፍ እዛ ነገር ፒስ ኤንድ ላቭ ኬሮግራፈር ይታለሁ ና እስኪ ወደዚህ። በቃ እሱ ነገር ብቻ ማሰብ ነው። ከልጆቹ ጋር አብሮ ሪባናቸውን ሰብስበው ወደ እንትን ይሄዳሉ። የተሰጠውን ኮመንት ሰምተሃል። እንደ ስማችሁ ይዛችሁ የምትመጡት ስራ እድል ከቀናችሁ የበለጠ የተሻለ እንደሚሆን ተስፋ አደርጋለሁኝ። ለእነሱ አንድ ጊዜ ይገባ ነው። አይገርማችሁም? እኔ ግን አልተረዳውም ነበረ፣ ገባኝ። ሰላምና ፍቅር በጣም ደስ ይላል። አዎ እንዲህ ሲያስረዱን ደግሞ ቴክኒክ እንደሆነ መልእክቱ አልገባኝም ነበር። እንዴት ነበሩ? መልካም እድል ይቅናችሁ።